በጠራሁ ጊዜ እንቢ ስላላችሁ እጄን በዘረጋሁ ጊዜ ማንም ስላላስተዋለ ምክሬን ሁሉ ቸል ስላላችሁ ዘለፋዬንም ስላልፈቀዳችሁ እኔም ስለዚህ በጥፋታችሁ ስቃለሁ። ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በወረደባችሁ ጊዜ ጥፋታችሁ እንደ አውሎ ነፋስ በመጣ ጊዜ ጭንቀትና መከራ በወረደባችሁ ጊዜ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስልስም። ተክተው ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬ ሁሉ ንቀዋልና ስለዚህ የመንገዳቸውን ፍሬ ይበላሉ፣ መከራቸውም ምክር ይጠግባል። ምሳሌ ምዕራፍ 1 ቁጥር 24 እስከ 31።